ቅዱሳን እንደምን አላችሁ? ክብር ለእግዚአብሔር ይሁን። ለዚህ የማለዳ ስንቅ ለተባለ መርሃ ግብር እግዚአብሔር ጠብቆን አቆይቶን በሰላም ስላደረሰን ክብር ለስሙ ይሁን። አብረን እንጸልያለን። ቅዱስ እግዚአብሔር አምላካችንና አባታችን እናመሰግናለን፣ እናከብራለን፣ ከፍ እናደርጋለን፣ ስምህን እንባርካለን። በቃልህ ልንነጋገር ነው በፊትህ አለን። አቤቱ ቃልህን ላክልን። አቤቱ በቃልህ ተናገረን። አቤቱ ጥያቄዎቻችንን መልስ። አቤቱ ጥርጥሮቻችንን አስወግድ። አቤቱ ወደ ራስህ አስጠጋን፣ ወደ እውነትህ አቅርበን። ክብርን ሁሉ ለራስህ ውሰድ፣ በኢየሱስ ክርስቶስ ስም አሜን። ወደ አዲስ ኪዳን ሰዎች ያው እንደ ዞርኩ ነግሬያችኋለሁ። እንደው አንዳንድ ሰዎች ብሉይ ኪዳን ካራክተሮች ናቸው፣ አሳፍ ብሉይ ኪዳን ነው፣ እንባቆም ብሉይ ኪዳን ነው፣ እገሌ ብሉይ ኪዳን ነው፣ ይሄ በአዲስ ኪዳን የለም ሊሉ ስለሚችሉ ነው ወደ አዲስ ኪዳን ሰዎች የዞርኩት። ሌላውን ሐዋርያ የታወቀውን ሐዋርያ በአዲስ ኪዳን ሐዋርያውን ቅዱስ ጳውሎስን ነው የማነሳው። ጳውሎስን በዚህ ርዕስ ስር ይገባልሃል ካላችሁኝ፣ አዎ ይገባልኛል። በዚህ ርዕስ ስል ግራ የተጋቡ የእግዚአብሔር ሰዎች ጳውሎስን አሁንስ አበዛኸው አንተ ሰውዬ፣ ጳውሎስ ደግሞ እንዴት ግራ ይጋባል? አዎ ጳውሎስም ግራ ይጋባል። ሰው አይደለ? ለምን ግራ ይጋባ? ተመልከቱ፣ ወደ አንደኛ ቆሮንቶስ መጽሐፍ ሂዱና ከምዕራፍ 4 ከቁጥር 8 እስከ 13 አነብላችኋለሁ። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 8 አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል፣ ያለ እኛ ነግሳችኋል፣ እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛ ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን፣ በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳደዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስከ አሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። ዋው! ጳውሎስ ነው ትልቁ ሐዋርያ። በጣም የሚገርም ነገር ነው። በዚህ ክፍል ስለ ራሱ እና አብረውት ስላሉቱ የሚናገረው ብዙ ማብራሪያ የሚጠይቅ ነገር አይደለም የሚናገረው። በጣም ግልጽ ስለሆነ ማለቴ ነው። በጣም ግልጽ ስለሆነ ብዙ ማብራሪያ የሚያስፈልገው ነገር አይደለም ጳውሎስ በዚህ ስፍራ የሚናገረው። አሁን ጠግባችኋል ይላቸዋል ቆሮንቶሶችን፣ የቆሮንቶስ ቤተ ክርስቲያንን ምእመናን። ጠግባችኋል፣ ባለጠጎች ሆናችኋል፣ ያለ እኛ ነግሳችኋል። ጠግባችኋል ሲላቸው እኛ ግን አልጠገብንም ማለቱ ነው። ባለጠጎች ሆናችኋል ሲላቸው እነርሱን እኛ ግን ያው ደሆች እንደሆን ነው ያለ ነው ማለቱ ነው። ያለ እኛ ነግሳችኋል፣ እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። አብረን ብንነግስ መልካም ይሆን ነበር። አብረን ባለጠጎች ብንሆን፣ አብረን ብንጠግብ መልካም በሆነ ነበር።
አሁን ግን የጠገባችሁት እናንተ ናችሁ። እኛ እንደ ተራብን አለን። ባለ ጠጎች የሆናችሁ እናንተ ናችሁ። እኛ እንደ ደህየን አለን። የነገሳችሁ እናንተ ናችሁ። እኛ ያው እንደ ቀድሞ ማንነታችን አለን ይላል። ደስተኛ ነው እየሆነ ባለው ነገር። አሁን እየሆነ ባለበት ሁኔታ ደስተኛ ነው። Is he really happy about it? ደስ ያለው እግዚአብሔርን እያመሰገነ ነው ያለው? አይመስልም። ክፍሉን ስታነቡት ቀንቶባቸው ነው። እነሱ ስለጠገቡ፣ እነሱ ባለጠጋ ስለሆኑ፣ እነሱ ስለነገሱ፣ እሱ ከነዚህ ነገሮች ስለጎደለ ቀንቶባቸው ነው? አይመስለኝም። እነዚያ ሰዎች ያልገባቸው ነገር አለ። ባለጠጎች ሆነዋል። አዎ ጠግበዋል። አዎ ነግሰዋል። አዎ ግን ያልገባቸው ነገር አለ። እሱ እንዲያውቁ ነው የሚፈልገው። ለዚህ ነው የራሱ ያለበትን ሁኔታ ከዚያ ጋር ያነጻጸረ የሚነግራቸው። ያልገባቸው ስለራሳቸው ያልገባቸው ነገር አለ እና ይናገራል። ስለራሱ እና ከርሱ ጋር ስላሉት ለዓለም ይላል። ለዓለም to the whole world ለዓለም ለሚያየን ሁሉ ማለት ነው። ለሚያየን ሁሉ ለሚያውቀንም ለማያውቀንም ሁሉ ለመላእክትም ይላል። ለመላእክትም እንደው ወደ መንፈሳዊው ዓለም ውስጥ ደግሞ ገብቶ እዚያ ስላሉትም ለመላእክት ለዓለም ያለው እዚህ በስጋ በዙሪያው ስላሉ ሰዎች ነው። ለዓለም ደግሞ ለመላእክትም ለሰዎችም መጫወቻ ሆነናልና። መጫወቻ ታውቃላችሁ? መጫወቻ ሆነናልና እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና። ከሁሉ ይልቅ የኋለኞች ውራ እንዳደረገን ይመስለኛልና እኛን ሐዋርያቱ ምን ማለቱ ነው? እኛ ስለ ክርስቶስ ሞኞች ነን። ስለ ክርስቶስ እናንተ ግን በክርስቶስ ልባሞች ናችሁ። ሁሉን ነገር ታውቃላችሁ። ሁሉን ነገር ታስተውላላችሁ። እኛ ሞኞች ነን። ምንም የማናውቅ ቂሎች፣ ጅሎች ነን እኛ። እኛ ደካሞች ነን። አቅም የሌለን፣ ራሳችንን መርዳት የማንችል እኛ ደካሞች ነን። እናንተ ግን ኃይለኞች ናችሁ፣ ብርቱ ናችሁ። እናንተ የከበራችሁ ናችሁ። እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ ይላል፣ እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ይገርም እኮ ነገር ነው። ለቆሮንቶስ ሰዎች ራሱ ወንጌል ለሰበከላቸው ሰዎች ራሱ ፕላንት ላደረጋት ቸርች ምእመና ነው እንደዚህ የሚላቸው። የማያውቁት ነገር አለ። ስለ አገልግሎት የማያውቁት ነገር አለ። ስለ መንፈሳዊ ሰውነት የማያውቁት ገና ያልገባቸው፣ ምናልባት ለማወቅም እንኳን ግድ የሌላቸው ነገሮች አሉ። እሱን ነው የሚነግራቸው።
በገዛ እጃችን እየሰራን እንደከማለን። ድንኳን ሲሰፋ ያድራል። የሰፋውን ድንኳን ይሸጣል። ከዛ የሚያገኛትን ገንዘብ ያገኛል። በዚያች ገንዘብ ደግሞ ራሱንና አብረውት ያሉትን አገልጋዮች ያግዛል። መተዳደሪያቸውን ፕሮቫይድ ያደርጋል። ሲሰድቡን እንመርቃለን። ሲሰድቡን እንመርቃለን። ሲያሳድዱን እንታገሳለን። ክፉ ሲናገሩን እንማልዳለን ወደ እግዚአብሔር። ክፉ ለሚናገሩ ስለሚናገሩን ሰዎች እስካሁን ድረስ የዓለም ጥራጊ ታውቃላችሁ አይደለም? ጥራጊ የዓለም ጥራጊ ይሄ ተጠርጎ ከየቤቱ ወጥቶ ከየማድቤቱ ወጥቶ ከየምን ወጥቶ እዛ ቆሼ እንደ ተከምሮ እንደነበረው ቆሻሻ ጥራጊ ማለት እሱ የዓለም ጥራጊ የሁሉም ጉድፍ ሆነና ሐዋርያው ቅዱስ ጳውሎስ ያ ታላቅ የእግዚአብሔር ሰው ያ እውነተኛ የሆነ ታማኝ የሆነ የወንጌል አገልጋይ አስገራሚ በሆነ ሁኔታ ጌታ የጠራው ሰው ቀድሞ የነበረውን ሕይወቱን ቀድሞ የነበረውን አገልግሎቱን የለወጠለትና ገንዘቡ ያደረገው ሰው ተከታዩ ያደረገው ሰው ይህንን የከበረ ወንጌል አደራ የሰጠው ሰው እንደዚህ ይላል። ከሌሎች አማኞች ጋር ራሱን ያነጻጸረ እንደዚህ ይናገራል። ይሄንን በሚናገር ጊዜ ጳውሎስ ግራ አልተጋባም። ጥያቄ አልተፈጠረበትም። ስለ ራሱ ስለ አገልግሎቱ ለንላን ይችላል። ግራማ ተጋብቷል። የእግዚአብሔር ሰው ማለት ጥያቄ የማይጠይቅ ሰው፣ ነገር ሁሉ ቁልቁለት የሆነለት ሰው በህይወቱ በአገልግሎቱ በአካሄዱ በመንገዱ ምንም ጥያቄ የሌለበት ሰው ማለት አይደለም። ወንድሞችና እህቶች ምናልባትም ከዚህ በፊትም ይሄንን ብየዋለሁ ይመስለኛል። እዚህ መርሃ ግብር ላይ የሚያልኩት ይመስለኛል። የእግዚአብሔርን ሰው ያህል በመድር በሚሆኑ ነገሮች የእግዚአብሔርን ሰው ያህል የእውነት መቸገር የሚቸገር ሌላ ሰው የሚኖር አይመስለኝም። እግዚአብሔርን የሚያውቁ ሰዎች ከማንም የበለጠ ይቸገራሉ። ግራ ይገባቸዋል። ለምን ይላሉ፣ ይጠይቃሉ። ራሳቸውን ይጠይቃሉ፣ እግዚአብሔርንም ይጠይቃሉ። why ይላሉ፣ ለምን ይላሉ። አንዳንድ የሚሆኑባቸው ነገሮች ስለ እግዚአብሔር ከሚያውቋቸው ሌሎች ነገሮች ጋራ ይጋጩባቸዋል። እና በውስጣቸው እንደዚህ ያለ ጥያቄ ይፈጠራል። መልስ የለሽ አይነት ጥያቄ። ጌታን ክደውታል ማለት አይደለም። ጌታን ማመናቸውን አቁመዋል ማለት አይደለም። ጌታን ያምናሉ። በጣም ያምናሉ። ስለሚያምኑ ነው ይሄ ጥያቄ የሚፈጠረው እንጂ ስለማያምኑ አይደለም። የማያምን ሰው ምን ችግር አለው? የማያምን ሰው እሱ ምን ችግር አለው? የሚያምን ሰው ግን ስለ እግዚአብሔር የሚያምነው ነገር፣ ስለ እግዚአብሔር የሚያውቀው ነገር፣ የተረዳው ነገር የሆነ ካለ ነገር ጋር ይጋጭበታል አንዳንዴ።
እና በቀላሉ ሊያስታርቀው አይችልም። ቀላል አይደለምማ የሚሆነው ነገር። ሙሉ መረዳትም ደሞ የለንማ ሙሉ መረዳትም የለንማ ሙሉ መረዳት ያለው እግዚአብሔር ዘንድ ብቻ ነው። ከውቀት ከፍለን እናውቃለን ይላል አይደለም? ከፍለን ምን ያህል ከፍለን? 50% አይመስለኝም። ምን ያህል? 75% በጭራሽ ሊሆን አይችልም። ምን ያህል ፐርሰንት ነው የምናውቀው? I really don't know. Less than 1% perhaps. ምን አልባት ከአንድ በመቶ ያነሰ? ምን አልባት ነጥብ ተደርጎ 0 point ብሎ 1 trillion zero ደግሞ ጽፎ 1 ከዛ ከትሪሊየን ዜሮዎች በኋላ አንድ ጽፎ የዛችን ፐርሰንት ያክል በጣም ትንሽ። ከምናውቀው ይልቅ የማናውቀው ይበዛል ይበልጣል። የምናውቃት ነገር በጣም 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 ትንሽ ናት። በጣም ትንሽ። እግዚአብሔር ለኛ ይበቃችኋል ይሄን ያክል ይበቃችኋል ብሎ ነው ይሄን ቃል የሰጠን እንጂ እኮ ስለሱም ሆነ ስለኛ ሁሉን ነገር አልነገረንም። እንዴት ይነግረናል? ቢነግረንስ እንዴት እኛ ይገባናል? ይበቃችኋል ይሄን ያክል። This is just enough. በዚህን ካመናችሁ በዚህ ከኖራችሁ that's enough ይበቃችኋል ብሎ ነው ቅዱስ ቃሉን በእጃችን ያስቀመጠው። እንጂ ያለውን ነገር ሁሉ ዘክዝቆ አልነገረንም። ዘክዝቆ እንዴት ይነግረናል? እኛ እንዴት ይገባናል? እንዴት እንችለዋለን? እንደሱ ነው። እና ሰው ይቸገራል። ጳውሎስም ይሄ የምናውቀው ሰው ወንድማችን በጣም የምናከብረው በጣም የምንደነቅበት እግዚአብሔር ሰው እግዚአብሔርን ጸጋ ታላቅነት በሕይወቱ በአገልግሎቱ ያየንበት ሰው ሱም እንኳን እንደዚህ ሆኗል። ወንድሞችና እህቶች ጥያቄ ሲፈጠርባችሁ የእውነት ጥያቄ በውስጣችሁ ሲፈጠር ለእግዚአብሔር ለመናገርም አትፍሩ። ሳትናገሩት እግዚአብሔር ያውቀዋል እኮ በውስጣችሁ ያለው። የክፉ ነገር ከሆነ የትዕቢት ነገር ከሆነ በውስጣችሁ ያለው እሱንም ያውቀዋል። ምን ይታረይት ወስሉታላችሁ? ከሱ አይን ልትደብቁት አትችሉ። ግን ሳናውቅ የምናውቅ ሆነን እንደው መስለን እንትን ከመአለት የማናውቀውን ነገር ፍለፊት እሱ ፊት አውጥተን ይሄ ነገር አይገባኝም ጌታ ወይ ምንድነው? ላውቀው የምችለው ነገር ከሆነ ሊታወቅልኝ የሚቻል ነገር ከሆነ ካወቅኩት ደግሞ ምንም የማልሆን ከሆነ የማያሳብደኝ ከሆነ ቀበጥ የማያርገኝ ከሆነ ወደ ኃጢአት የማይወስደኝ ከሆነ ለአንተ ክብር የሚጨምርልህ ከሆነ ለኔም ጥቅም የሚጨምርልኝ ከሆነ ለሌሎችም መታነጽ የሚጨምርላቸው ከሆነ ልወቀው ጌታ ሆይ። አያስፈልግም ካልከኝ ግድ የለም። ግን የሚያስፈልግኝ ከሆነ ግለጥልኝ። ለምን ይሄ ጥያቄ በውስጤ አለ? በቃ ይቸግረኛል ይሄ ነገር። ለምን እንደዚህ ይሆናል? ለሰው ምን ብዬ መልሳለሁ? ምናምን ምናምን ብሎ በግልጽ ለእግዚአብሔር መናገር ጥሩ ነው። እግዚአብሔር ይሄን ሲንሲሪቲ ይወዳል። ሲንሲር መሆኑን ይወዳል። ሁለት አይነት ሰው በፊቱ ስንሆን ነው እግዚአብሔር የማይወደው። ግን ያ ይሆነውን እርሱ በግልጽ በፊቱ ስንሆን አይ ቲንክ እግዚአብሔር ደስ ይለዋል። ለምን እንደዚህ ብሎ አይቆጣብንም። ልጆቻችን ትንንሽ ልጆቻችን ቤት ውስጥ ሲጠይቁን አንዳንድ ነገር ሲጠይቁን ምንድነው ዳዲ ለምን እንደዚህ ይሆናል ሲሉ እኛ ደስ እንደሚለን ማለት ነው። ለምን እንደዚህ ጠየከኝ አንልም ልጆቻችንን። በቃ ሲሊ ሊመስለን ይችላል ለኛ፣ ግን ለነሱ ትልቅ ጥያቄ ነው። በጣም ትልቅ ነው። እዚህ ነው ስለዚህ ነው የሚጠይቁት። ቁጭ ብለን በምንችለው መጠን ማስረዳት የምናውቃትን ያህል ደሞ የማናውቀው ከሆነ እኔም አላውቀውም ልጄ ብለን እውነቱን መናገር። እኔም አላውቀውም አልደረስኩበትም ይሄንን እንዳንተው ነኝ እኔም አንተ ማጣቃቸው ነው የማቃቸው ብዙ ነገሮች አሉ፣ ግን ደሞ እኔም የማላውቀው ብዙ ነገር አለ። ወደፊት ይገባሃል ምን እንደምል። ሁሉን የሚያውቅ እግዚአብሔር ነው። የማቃት ይችን ታክል ነች እሷን ይሄው ነገርኩ። በቃ እንደሱ ማለት አለ እና ይሁላችሁ። ይሄ ጳውሎስ እንደዚህ ነው እንደዚህ ነው። ራሱ ወንጌል ሰብኮ ወደ ጌታ ባመጣቸው ሰዎች ፊት ለነሱ ደብዳቤ ሲጽፍላቸው እንደዚህ ራሱን እንደዚህ እርቃኑን አስቀርቶ ስለ ራሱ ይነግራቸው። ስለ ራሱ ደ ጳውሎስ በእኛ ቀንቷል ምናምን ሊሉ ይችሉ ይሆናል አንዳንዶቹ።
ቀንቶ ነው ለካ የሰውዬው ውስጥ ቀናት ለካ በውስጡ አለ ምናምን ሊሉ ይችሉ ይሆናል ግን እሱ ግድ የለው እነሱ የሚሉትን ይበሉ እሱ ግን የእውነት በውስጡ ያለውን ነገር ነገራቸው ለእኛ ደግሞ በብዙ ለትምህርታችን ሆነ ይሄ በብዙ በመልእክቶቹ ውስጥ ጳውሎስ ብዙ ስለ ራሱ ይናገራል በጣም ብዙ ሁለተኛ ቆሮንቶስ ውስጥ በጣም ብዙ ታገኛላችሁ የቆሮንቶስ ቤተክርስቲያን ደግሞ ጳውሎስ በጣም የተቸገረባት ቤተክርስቲያን ናት በጣም የተቸገረባት ብዙ ደጋግሞ በአካል የጎበኛት እሷን ነው ሶስት መልእክቶች እንደጻፈላት እናውቃለን አንዳንድ ሰዎች አራት ነው የጻፈላት ይላሉ ይመስለኛል እኔም አራት ሳይጽፈላት አልቀረም ሶስት እንደጻፈላት ግን ይታወቃል እንደዚህ ሶስት የጻፈላቸው ሌሎች አሉ ተሰሎንቄዎች ሁለት ጽፎላቸዋል እና ብዙ ጽፎላቸዋል ሶስት አራት ጽፎላቸዋል ታላላቅ መልእክቶች ብዙ ተቸግሮባቸዋል እና ለዛች አይነት ቤተክርስቲያን እንደዚህ ልቡን ግልጥ አድርጎ ደግሞ እንደዚህ ይናገራል ይሄን ክፍል አንብቡት በግላችሁ አንብቡት እና ትሁታን ያደርገናል እንዲህ አይነቱ ነገር ትሁታን ያደርገናል ጳውሎስም እንዲህ ያለ ሰው ነው ቶማስም እንደዛ አይነት ሰው ነው ጴጥሮስም እንዳየነው አይነት ሰው ነው እነዚህ ሐዋርያት የምንላቸው ሰዎች እንደዚህ ያሉ ሰዎች ናቸው እንደዚህ ያሉ ጥያቄዎች የነበሯቸው እንዲህ ያሉ ግራ መጋባቶች በውስጣቸው የነበሩባቸው ሰዎች ናቸው እኛም እንደነሱ ነን እነርሱም እንደኛ ነበሩ እግዚአብሔር ይመስገን የሌሎች ችግር ይገባናል ሌሎችን መርዳት እንችላለን ከራሳችን ችግር ተነስተን ማለት ነው አጭር ጸሎት እናድርግና እንጨርስ ቅዱስ እግዚአብሔር እናመሰግናለን እናከብራለን ከፍ እናደርጋለን ስምህን እንባርካለን ስለነዚህ ባሮችህ አንተ ስለጠራሃቸው እንዲያገለግሉ ለኛም ምሳሌ ስላደረካቸው ሞዴል ስላደረካቸው ሰዎች ስለ ጳውሎስ እናመሰግናለን ክብር ሁሉ ለአንተ ይሁን ጌታ ሆይ እነዚህን ሰዎች በቅርብ እንድናውቃቸው በሕይወታቸው አንተ በሰራኸው ታላቅ ሥራ እንድንማር እንድንጠቀም እንድንታነጽ እንድንገሰጽ እንድንመከር እርዳን ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን